ማንቸስተር ዩናይትድ ሜዳ ላይ ያልነበረበት በቶተንሃም ሆትስፐር ሽንፈት የተከናነበበት እሁድ ምሽትን ተመልክተናል። ኦልትራፎርዳውያኑና የማንቸስተር ዩናይትድ ደጋፊዎች አሁንም ድረስ ልባቸው ከክለባቸው ያራቀ ቢሆንም በአሰልጣኝ ኤሪክ ቴን ሃግ ግን ጥርጣሬያቸው ከፍ ብሏል። ኢኖስ በተለይም ሰር ጂሚ ራትክሊፍ ወደ ቡድኑ ሲመጡ በራዳን ጨምሮ በርካታ የስፖርት አዋቂ ሰዎችን እነ ዳን አሾርዘን ጨምሮ ወደ ዩናይትድ አምጥተው የዩናይትድ የስኬት መንገድን ሊሰሩ ነው ተብሏል። ቤራዳ ባለፉት ሶስት ቀናት ውስጥ አንድ ሀሳብ ሰጡ። 2028-29 የውድድር ዘመን ማንቸስተር ዩናይትድ ሻምፒዮን ይሆናል አሉ። 150ኛ ዓመት ስለሚሞላው ግን በሶስት ዓመት ውስጥ ዩናይትድ ሻምፒዮን ይሆናል? ትልቁ ጥያቄ። በጣም አሰቃቂ ሽንፈት ኦልትራፎርድ ስታዲየም ላይ። የጎሉ መጠን አይደለም፣ ማንቸስተር ዩናይትድ እንደ ቡድን ቆሞ ከተጋጣሚ ፊት ያልታየበት ጨዋታ ነበር። ፕሪሚየር ሊጉን እንመልከት አሌክሶ። ጥሩ ቀደም ብለህ ገልጸዋል። እንግዲህ ዩናይትድ በሜዳው ላይ የተዝረከረከበት ጠንካራው ሲቲ ነጥብ የተጋራበትና እንዲሁም ደግሞ ባለቀ ሰዓት ጣፋጭ ድል አርሰናል የተጎናጸፈበት፣ ግን እንደዛም ሆኖ ግን የመከላከል ክፍሉ ፈተና የበዛበት የነበረበት ጨዋታ የታዘብንበት ሳምንት እንደነበር መታዘብ ችለናል። እሱን ያው በኋላ በስፋት የምንመለከት ይሆናል። የእንግሊዝ ፕሪሚየር ሊግ ግን ስድስተኛ ሳምንት የተወሰኑ ነጥቦችን ስንመለከት የተመዘገቡ ውጤቶችን ለማየት ኒውካስል ከማንቸስተር ሲቲ ቀደም ብዬ እንደገለጽኩት አንድ ለአንድ በሆነ አቻ ውጤት ነው የተለያዩት። እንዲሁም እንግዲህ በርካታ ስም ያላቸው ተጫዋቾችን ያሰባሰበው ቼልሲ ኃያልነቱን ከፍ እያደረገ መጥቷል። ከጊዜ ወደ ጊዜ የቡድኑ መብላላት እየመጣ አስፈሪነቱም እየጨመረ የሚያገባቸውም የጎል ቁጥር ከፍ እያለ ይገኛል። እሱም ብራይተን እንግዲህ በዘንድሮ የውድድር ዓመት ላይ እነ አርሰናልን እነ ማንቸስተር ዩናይትድን በጣም የፈተነ ትልቅ ቡድን እንደነበር በተግባር አይተነዋል። ነገር ግን 4-2 በሆነ እጁን የሰጠበት ውድድር እንደነበርና የቼልሲ ከፍታ የታየበት ውድድር እንደነበር እናስታውሳለን። እንዲሁም ብሬንፎርድ ከዌስትሃም 1-1 ተለያይተዋል። እንዲሁም ኤቨርተን ክሪስታል ፓላስን 2-1 አሸንፏል። አርሰናል ባለቀ ሰዓት ከ90 ደቂቃ በኋላ ባስቆጠራቸው ሁለት ግቦች 4-2 በሆነ ውጤት ሌስተር ሲቲን አሸንፏል። እንዲሁም ኤፕስዊች ታውን ከአስቶን ቪላ 2-2 ሲለያዩ፣ ቀደም ብለን እንደገለጽከው ማንቸስተር ዩናይትድ በሜዳው ላይ በጣም ፈተና የበዛበትና የተዝረከረከበት ውድድር ላይ ደግሞ ቶተንሃም 3-0 በሆነ ውጤት ማሸነፍ ችሏል። በጣም ጥሩ አሌክሶ። ያው የእንግሊዝ ፕሪሚየር ሊግ አወዛጋቢ ክስተቶቹ ቀጥሏል። አርሰናል በኤምሬትስ ስታዲየም ሌስተር ሲቲን ገጥመው ነበረ። መድፉ ቀበሮቹን በመጨረሻ ሰዓት አግኝቷቸዋል። ደብድቦ ጉድጓዳቸው እንዳይገቡ አድርጓል። ማርቲኔሊ፣ ሊያንድሮ ትሮሳርድ፣ ዊልፍሬድ ንዲዲ በራሱ ጎል ላይ ና ካይ ሃቨርስ ያስቆጠሯቸው ጎሎች የአርሰናል ጎሎች ሆኗል። ጄምስ ጀስቲን ሁለት ጎሎችን አስቆጥሮ ሌስተር ከመሸነፍ የዳነበትን አጋጣሚ ሄዷል። ሰዓቱ 94ኛ ደቂቃ ላይ ሲደርስ ብዙዎች አርሰናል በቃ ባቸው ውጤት አጠናቀቀ የሚል ግምት ነበራቸው። ነገር ግን የኢንዲዲ በራሱ ጎል ላይ እንዲሁም ደግሞ የካይ ሃቨርስ ተጨማሪ ደቂቃ ላይ የገቡ ጎሎች አርሰናልን ባለድል አድርጓል። ሚካኤል አርቴታ ከዚህ ጨዋታ አስቀድሞ እንደምታውቀው ባለፈው ሳምንት ከሲቲ ጋር ጨዋታ ተደርጎ ነበረ። ከሲቲ ጋር የተደረገው ጨዋታ ተጫዋቾቹን የፈተነ ነበር። በተለይ ሁለተኛው አጋማሽ ላይ ሜንታሊም ፊዚካሊም ፈተናው ብዙ ነበር። በጣም ሲከላከሉ ነበር፣ ሲያጠቃ ነበር ሲቲ በበኩሉ ና ምን ሊፈጠር ይችላል የሚል ግምት ነበር። ነገር ግን በዚህ ጨዋታ ተፈትኖም ቢሆን በመጨረሻው ሰዓት ላይ ጣፋጭ ድል እንዳለ ማስመዝገብ የቻለበት አጋጣሚ ፈጥሯል። ከጨዋታው መጠናቀቅ በኋላ አንድ ሀሳብ ሰጥቷል። ተጋጣሚያችን ጠንካራ ነበረ ግን ደግሞ ድል አድርገናል ብሏል። ስለ ፔፕ ጋርዲዮላ የተናገረው አንድ ንግግር ነበር፣ እንተዋወቃለን የሚል ቃል ሰጥቶ ነበረ የሲቲና የአርሰናል ጨዋታ በተደረገበት ጊዜ እና ምን ማለት ነው የሚል የቃላት ስንጠቀ እንግሊዝ ሚዲያዎች አካሂደውበት ነበር። እና ፔፕም እንግዲህ እሱን ጠይቁት እሱ ነው አውቃለሁ ያለው እና እንዴት ነው እንደሚያቀን ነገሩ ብሎ ነበር። በህይወቴ ከማከብራቸው እንደ ጓደኛም እንደ ወንድምም ከማከብራቸው ሰዎች አንደኛው ፔፕ ነው። 4 ዓመት እዛ መስራቴን አትርሱ። ፔፕና አጠቃላይ ኮችንግ ስታፉ ክብር አለኝ ሲል አርቴታ ሚዲያዎች ሊለኩሷት የነበረችውን እሳት ያወረደበት አጋጣሚ ነበር። አሌክሶ ማንቸስተርን እንመልከት። 150ኛ ዓመቱን ያከብራል የማንቸስተር ዩናይትድ እግር ኳስ ቡድንና ከሶስት ዓመታት በኋላ ሻምፒዮን እንዲሆን ፍላጎት አለ። ኢኖሶች ይፈልጋሉ፣ የክለቡ ባለቤቶች የነ ሰር ጂሚ ራትክሊፍ እና እሳቸው ያመጧቸው ሰዎች። ቤራዳ ያሉት ነገር አለ፣ ቢያንስ በሶስት ዓመቱ ሻምፒዮን የመሆን እቅድ አለን። በርካቶች የእብድ ሀሳብ ነው ብሎ ያስባሉ፣ ግን ደግሞ ሻምፒዮን ሆናለን ብሏል። ትላንት ደግሞ ከቶተንሃም ሆትስፐር ጋር ፊት ለፊት ቆሞ የተጋጠመውና ሶስት ጎል ተቆጥሮበት የተሸነፈው ዩናይትድ ላየ ሰው ትስማማለ? ከባድ ነው፣ በጣም ከባድ ነው። እና ከአርሰናል ስንጀምር ያው ቀደም ብለን እንደገለጽከው ያው እሱን ጨዋታ እኛም ተመልክቼው ነበር። እና
እኔም በዛው ጥይት የተጠናቀቀ የሚመስለኝ ነበር። ምክንያቱም ደግሞ ከዛ ፊት ደግሞ ቀደም ብሎ ማንቸስተር ሲቲ ነጥብ ጥሎ ስለነበረ ለአርሰናል በጣም ጉድ ኦፖርቹኒቲ ነው ይሄን አጋጣሚ ለመጠቀምና ያን ጉጉታ ተጫዋቾች ላይ ተመለከታለና አርሰናል ዘንድሮ በመከላከል ብቃቱ ከፍተኛ ጠንካራ እንደነበር ይነገርና የቆሙ ኳሶች ላይ በመጠቀም ላይ ያለው አቅም ከፍተኛ እንደነበር ይታወቃልና ነገር ግን ከሲቲ ጋር በነበረው ጨዋታ ሁለቱን ጎሎች አይተከሆነ የተከላካዮቹ ክፍተትና ድክመትን ባግቦ ያጋለጠ እንደነበር ይታወቃል። ያው ግብ ጠባቂው በዘንድሮ ውድድር ላይ ለአርሰናል ከፍተኛ ሁለት የፈጸመ ግብ ጠባቂ ነው። ነገር ግን ከነበረው ሁኔታ አንጻር ላይ ያን ግብ ሊያድን የሚችልበትም ሁኔታ አልነበረም። ተሸፍነው ነበር ሁለቱም ኳሶች ሲቆጠሩና በዚህ ረገድ ላይ አርሰናል ምናልባት የሚነ ውጤት ሊያጣ ይችላል የሚል ስጋት እኔም ከነበራቸው መካከል ነው። ነገር ግን አሁን አርሰናል ጋር ስትመለከት አርቴታ በቃ በጣም ጨዋታዎችን የማንበብ ጥበቡን ከፍ እያለ እያደገ ይመጣል። አሁን ቅድም እንዳልከውም ነገር ለመሰንጠቅ ታሰበ እንጂ እሱ ያለበት ሁኔታ ላይ ያው ከሱ ብዙ ነገር ተምሬያለሁ። ስለዚህ እሱ ምን ሊጠቀም እንደሚችል እኔም መገመት አያቅተኝም አይነት ሴንሱ እንደዛ ነው። እነሱ ግን አሁን እንዳልከው ክብሪት ለመለኮስ የጠቁበት እንትን አብርዶታልና በዚህ ደረጃ ላይ አርቴታ ቡድኑ እያጠናከረ ብቻ ሳይሆን የእሱም የማሰልጠን ብቃቱ ከጊዜ ወደ ጊዜ እየበሰለ መሆኑን ማሳያ የነበረበት ትልቅ ጨዋታ ነው። ያው ስለ ማንቸስተር ዩናይትድ ለማውራት ቀደም ብለን እንደገለጽከው ብዙም ልታወራ አትችልም። ምክንያቱም በሁለተኛው አጋማሽ ላይ አንድ ቡድን ብቻ የተጫወተበት ሁኔታ እንደነበረ በጋር ታይቷል። አንዳንድ ጊዜ እንደውም ቀደም ብሎ ለመጣ ውጤቱን ለተመለከተው ማሊያውን ካላየው በስተቀር ማንቸስተር ዩናይትድ አይመስልም። ያው በሜዳው ላይ የሚጫወተው ማሊያ ለማየት ካልቻልክ በስተቀር ዩናይትድን በዚህ ደረጃ ላይ ተፈረኮርኮ ስትመለከተው ምናልባትም ደግሞ ስፐርስን ቀደም ብሎም የነበሩ የዩናይትድ ቲሞች ወይም አንዳንድ ተጫዋቾች ለስፐርስ የነበራቸው ግምት በጣም ዝቅተኛ እንደነበረ ወደኋላ ተመልሶ ማስታወስ ይቻላል። ና በዚህ ደረጃ ላይ የናቁት ቡድን እንደዚህ በሜዳቸው ላይ ፈትኖ ና 3-0 ውጤት አሸንፏቸው ስትመለከት ከሶስት ዓመት በኋላ እውነት ማንቸስተር ዩናይትድ ዋንጫ ይበላሉ ብትለኝ መታታዊ ጥያቄ ነው ብዬ ነው ልመልስልህ ይችላል። አዎ ከአራት ዓመታት በፊት በአራተኛ ዙር እዚህ ሜዳ ላይ በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በቶተናም 6-1 ተሸንፎ ነበር። በዛ ጨዋታ ላይ ታንጓን ዶምቦሌ፣ ሰንንግሚን፣ ሃሪኬን እንዲሁም ደግሞ ሰርጄ አውሬ ጎሎች አስቆጥሯል። ሰንና ሃሪኬን ሁለት ጎሎች አስቆጥሯል። እሁድ ዕለት ወይም ትላንትና በነበረው የማንቸስተር ዩናይትድ አቋም ላይ ቡድኑ ከተከላካይ አማካይ፣ ከአማካይ ወደ አጥቂ ግንኙነት መስመሩ ተቋርጧል። ምን መፍጠር እንደሚችል አይታወቅም። የቡድን ኮምፖዚሽን ውህደት የሌለው ቡድን ሆኗል። እንደገና ደግሞ ውጤት ቀያሪ የምትላቸው ተጫዋቾች እንደው በዚህ አጋጣሚ አሌክሳንድር ነገር ጠቃ ኤሪክ ቴናግም ሆኑ በርካታ ሀሳብ ሰጪዎች ብሩኖ ፈርናንዴዝ በቀይ መውጣቱ ጫና ፈጥሯል አሉ። ትስማማለህ? አይ ምንም እሱም በነበረበት ሰዓት ላይ እኮ ዩናይትድ ምንም የፈጠረው ነገር የለም። እንደ ቡድን ስሜት የሆነ ነገር ሊፈጥር ይችላል። ነገር ግን በዚህ ደረጃ ላይ በውጤቱም ሆነ በእንቅስቃሴውም ሆነ በምኑ ላይ እኔ የእሱ በቀይ ካርድ መውጣት ተጽዕኖ ፈጥሯል ብዬ ለመደምደም ትንሽ ይከብደኛል እንደ ስፖርት ሙያተኛ። አንዳንድ ሰዎች ለማንቸስተር ዩናይትድ ውድቀት የአሰልጣኙ የቡድኑን ከኋላ ይዟቸው የመጣቸው ምክንያቶች እንዳሉ ሁሉ ብሩኖ ፈርናንዴዝንም ይጠቅሱታል። ለምሳሌ ይሄ ብዙሃኑን ላያስማማ ይችላል፣ ብዙሃኑንም ሊያስማማ ይችላል። ብሩኖ ፈርናንዴዝ የቡድኑ ተሸካሚ ነው። ቦል ኬሪ እንደሚያደርገው ሁሉ ኳሱንም ክለቡንም ይሸከመዋል የሚሉ የእሱ ወዳጅና የእሱ የጨዋታ መንገድ የሚመቻቸው ብቸኛው የቡድኑ አይን አድርገው የሚጠሩት አሉ። አንዳንዶች ደግሞ በዚህ ተስፋ ውስጥ ተሸፍነው ግን የቡድኑን ተስፋ የሚያጨናግፍ ከጎኑ ለሚጫወቱ ተጫዋቾች ምቾት የማይኖራቸው ተደጋጋሚ ኳሶችን የሚያበላሽ የሚያመክን ሁሉም ኳሶች በሱ የዲስትሪቢዩሽን ሴንተር ማለፍ አለባቸው እና ያ ኢጎ ለቡድን አጋሮቹም ዲስሪስፔክት እንዲያደርግ አውቆት ላይሆን ይችላል፣ ግን እንደዛ ሊያደርግ ችሏል እና ተፈላጊ አይደለም እያሉ ይገኛሉ። እና ሁለት ጽንፍ የወጣ የማንቸስተር ዩናይትድን አቋም ያየ ነው። ደረጃዎቹ እንመልከት አሌክስ። ጥሩ የደረጃ ሰንጠረዥ ስንመለከት እንግዲህ ያው ሊቨርፑል በ15 ነጥብ አንደኛ ደረጃ ላይ ይገኛል። እንዲሁም ማንቸስተር ሲቲ 14 ነጥብ በመያዝ ሁለተኛ ደረጃ ላይ ሲገኝ፣ እንዲሁም በተመሳሳይ 14 ነጥብ ሶስተኛ ደረጃ ላይ የሚገኘው አርሰናል በግብ ክፍያ ዝቅ ብሎ በሶስተኛ ደረጃ ላይ ይገኛል። እንዲሁም በጥሩ ግስጋሴ ላይ የሚገኘው ቼልሲ በ13 ነጥብ አራተኛ ደረጃ ላይ ይገኛል። እንዲሁም እሁድ በሜዳው ማንቸስተር ዩናይትድ የሚገጥመው አስቶን ቪላ ደግሞ 13 ነጥብ በመያዝ አምስተኛ ደረጃ ላይ ይገኛል። ከአንድ እስከ አምስት ውስጥ ማንቸስተር ዩናይትድ የለም። ወደፊት ይሄ ችግር እንዴት ተፈቶ ቡድኑ ወደ ቀደመ ክብርና ዝና ይመለሳል ትልቁ ጉዳይ ነው የሚሆነው። የስፓኒሽ ላሊጋ ባርሳ ተሸንፏል፣ ማድሪድ ነጥብ ጥሏል። አሌክስ የስፔን ላሊጋ ስንመለከት እንግዲህ በጣም አሰልቺ በነበረው አትሌቲኮ ማድሪድ ሪያል ማድሪድ ጋር በነበረው ጨዋታ ላይ አንዳቻ ሲለያዩ፣ እንዲሁም ከፍተኛ ደረጃ ያልተጠበቀው በርካታ ግቦችን በማስቆጠር ዘንድሮ ሪከርድ ይዞ የነበረው ባርሴሎና በኦሳሱና 4-2 በሆነ ውጤት ተሸንፏል። የደረጃ ሰንጠረዥ ስንመለከት ያው ባርሴሎና 21 ነጥብ አለው፣ ሪያል ማድሪድ 18 ነጥቦችን ይዟል፣ አትሌቲኮ ማድሪድ 16 ነጥቦችን ይዟል። ምናልባትም ትላንትና በተደረገው ጨዋታ ላይ ሪያል ማድሪድ ይህን ውጤት ማሸነፍ ቢችል ኖሮ ከባርሴሎና ጋር የነበረውን የነጥብ ልዩነት ማጥበብ የሚችልበት ጨዋታ ነበር። በስታዲዮ ዋንዳ ሜትሮፖሊታኖ የማድሪድ ደርቢ ጨዋታ አንድ ለአንድ በሆነ ውጤት ተጠናቋል። በርካታ ድራማዊ ክስተቶች የታዩበት ሆኖ አብቅቷል።
ባርሳ ደግሞ ጎል በማስቆጠር መንገድ ላይ እጅግ አስደናቂ ቡድን ሆኖ ነበር በዚህ ሳምንት ሽንፈትን አስተናግዷል። ክብራትና ክብራን ተመልካቾቻችን የአውሮፓ የውስጥ ሊግ ውድድሮችን እንዲሁም የኢትዮጵያ ፕሪሚየር ሊግን የተቃኘንበት የለተሰኞ የአርትስ ሃይላይት ፕሮግራማችን እነን ይመስል ነበር። ጤና ይስጥልኝ።